ጤና ስትልን የተከበራችሁ ተመልካቾቻችን በዛሬው ልዩ ዝግጅታችን የተለያዩ ሀገራዊና ወቅታዊ ጉዳዮችን አንስተን የምንወያይ ይሆናል። እንግዶቻችን በውይይታችን ለመሳተፍ ጥሪያችንን አክብራችሁ እዚህ ስቱዲዮ ስለተገኛችሁ በኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቾች ስም በጣም እናመሰግናለን። እንግዶቻችን አቶ በረከት ስምኦን፣ አቶ አባይ ጸሐዬ እንዲሁም ዶክተር ካሱ ይላላ ከኢፌድሪ ፖሊሲ ጥናትና ምርምር ማዕከል ናቸው። እንዲሁም አቶ አባዱላ ገመዳ ደግሞ ከኢፌድሪ ህዝብ ተወካዮች ምክር ቤት። እንዲሁም ከዚህ በተጨማሪ ያው አሁን ካሉበት የስራ ኃላፊነት ባለፈ በነባር ታጋይነታቸው የምናውቃቸው ናቸው የዛሬ እንግዶቻችን። ስለዚህ ውይይታችን ከነዚህ ሰዎች ጋር ይሆናል። አብራችሁ እንድትቆዩ ነው የምንጋብዘው። ቀዳሚው ጥያቄያችን እንግዲህ ላለፉት 25 ዓመታት ኢትዮጵያን ኢህአዴግ እየመራ እዚህ ደርሷል። ይህ የ25 ዓመታት ጉዞ ኢትዮጵያን የት አደረሳት ሊባል ይችላል። ከ25 ዓመታት ጉዞ በኋላ አሁን ያለችዋን ኢትዮጵያን እንደው እንዴት ትገልጿታላችሁ ልንል እንችላለን? ያሏት መልካም እድሎች፣ አሁን ባለው ወቅታዊ ሁኔታ ያሉ መልካም እድሎችና ተግዳሮቶችስ ምንድናቸው ማለት ይቻላል? በተለይ አሁን ከተፈጠረው ሁኔታ በመነሳት ስታዩት ሀገሪቱ ያለችበትን ሁኔታ እንዴት ትገልጹታላችሁ? ሂደቱ ምን ያህል ትክክለኛ ነበር ማለት ይቻላል? በቀዳሚነት እድሉን ለአቶ በረከት ልስጥ። እሺ፣ አመሰግናለሁ። በቅድሚያ ከመጨረሻው ጥያቄ በመነሳት ጉዳዩን ብንመለከተው ጥሩ ሊሆን ይችላል ብዬ አስባለሁ። በተለይ አሁን በሀገራችን የተለያዩ ክፍሎች አንዳንድ ችግሮች የሚከሰቱበት ሁኔታ እንዳለ ሁላችን እናውቃለን። በኦሮሚያም በአማራም በሌሎችም አካባቢዎች የተከሰቱ ግጭቶች አሉ። በእነዚህ ግጭቶች የደረሰ ጉዳት አለ። በህይወት ላይም በንብረት ላይም የደረሰ ጉዳት አለ። እነዚህ በሁላችንም ደረጃ የሚያሳዝኑ ክስተቶች እንደሆኑ ይታመንባቸዋል። ይህ እንደተጠበቀ ሆኖ እነዚህ ግጭቶች ለምን ተከሰቱ የሚለውን ነገር በትክክል ለመረዳት የሚቻለው ትንሽ ወደኋላ መለስ ብሎ ባለፉት 25 ዓመታት በተለይ ደግሞ ካለፉት 15 ዓመታት ወዲህ በሀገራችን የመጡትን ለውጦች ማየት ሲቻል ነው። አንዳንዶች እነዚህን ችግሮች ምናልባትም በማንነት ላይ የተመሰረቱ አድርጎ የመረዳት ሁኔታ ሊኖር ይችላል። እንዲሁ ህገ መንግስታዊ ስርዓቱን ጥሶ የመሄድ ፍላጎት ያለ መስሎ የሚታያቸው ሊኖሩ ይችላሉ። በትክክል ለመረዳት የችግሮቹን ምንነት፣ ምን አይነት ስርዓት ነው በኢትዮጵያ ውስጥ እየተገነባ ያለው፣ ኢትዮጵያስ በምን ደረጃ ላይ ትገኛለች የሚለው ማየት በእርግጥም ጥሩ ሊሆን ይችላል ብዬ አስባለሁ። ሁላችን እንደምናውቀው አሁን ያለችውን ኢትዮጵያ ከ25 ዓመታት በኋላ ስናይ በአጭሩ እንግለጻት ብንል በመነሳት ላይ ያለች ሀገር ነች ብሎ ማስቀመጥ የሚቻል ይመስለኛል። በሁሉም የህይወት መስኮች ሰፋፊ ለውጦች እየተመዘገቡ የመጡባት ሀገር ነች። የቆዩ ችግሮች መቀረፍ የጀመሩባት ሀገር ነች። እንግዲህ የቆዩ ችግሮች የምንላቸው ሲወርድ ሲዋረዱ የመጡ ችግሮች ናቸው። አንደኛው ከዲሞክራሲ አኳያ የሚታየው ችግር ነው። ኢትዮጵያ ለዘመናት ብዙ ህዝቦች በውስጧ ያሉ ቢሆኑም እነዚህን ህዝቦች በአግባቡ መያዝ፣ በአግባቡ ማስተናገድ ተስኗት የቆየች ሀገር ነች። በዚህ ምክንያት በመጨረሻው ወታደራዊ አገዛዝ ዘመን ወደ መበታተን አፋፍ ተጠግታ የነበረች ሀገር ነች። ይሄ የብዙ ህዝቦች ያሉባትን አገር በአግባቡ የማስተዳደር ጥያቄ ከባድ ፈተና ሆኖባት የኖረች ሀገር ነች። ከዚህ በመነሳት አዲሱ ስርዓት ለዚህ መሰረታዊ ጥያቄ መልስ መስጠት የነበረበት ሆኖ ነው የጀመረው። ስለዚህ በማንነት ላይ የተመሰረተ ጉዳይን ኢትዮጵያ የብዙ ህዝቦች ሀገር መሆኗን በማወቅ በመቀበልና ከዚህ የሚከተሉ መብቶችን በማክበር ላይ የተመሰረተ አቅጣጫ ይዞ ነው እንዲገነባ የተደረገው። ስለዚህ ከ25 ዓመታት በኋላ ኢትዮጵያ በዋነኛነት የማንነት እውቅና የሰፈነባት፣ በማንነት ላይ የተመሰረቱ የመብት ጥያቄዎች በመሰረቱ መፍትሄ ያገኙባት ሀገር ሆና እንድትገነባ ተደርጓል። ከዚህ በተጨማሪ እንግዲህ ሌሎች የሰብአዊና ዴሞክራሲያዊ መብቶችን በተመለከተም እነዚህ የሀገሪቱ ፈተና ሆነው የቆዩ ችግሮች ናቸው። ህብረተሰቡ የመብት እጦት፣ የዴሞክራሲ እጦት የሚያሰቃየው ህብረተሰብ ነው የነበረው። ስለዚህ ከ25 ዓመት በፊት በኋላም ተሃድሶ እንቅስቃሴ ከተጀመረ በኋላ ዴሞክራሲን በኢትዮጵያ
ተግባራዊ ማድረግ የማስፋት እንቅስቃሴ ሲካሄድ የቆየባቸው ሁኔታዎች ናቸው ያሉት። እነዚህ ተዳምረው አዲስቱ ኢትዮጵያ ዴሞክራቲክ በሆነ መንገድ እንድትገነባ ጥረት የተደረገባት ከዚህ አቋያም ረዘም ያለ ርቀት የተጓዘች ሀገር መሆኗን ያሳያሉ። ከዛ በተረፈ በኢኮኖሚ መስክ ያለችውንም ኢትዮጵያ ወስደን ስንመለከት ብዙ ለውጦች አሉባት ሀገር ነች። ያው ከ25 አመታት በፊት ስርዓቱ የተረከበው የዚህ ኢኮኖሚ የሚባለው ነገር ነው የነበረው። ይሄ የዚህ ኢኮኖሚ በኢትዮጵያ ውስጥ ሀብት ማፍራትን የከለከለ የኢኮኖሚ ስርዓት ነው የነበረው። ከ500 ሺህ ብር ካፒታል በላይ እንዲኖርህ የማይፈቀድበት። ስለዚህ ደግሞ ይሄን ጣራ አልፎ የተገኘ ሁሉ በወንጀል የሚጠየቅባት ሀገር ነው የነበረችው። እዚህ ኢኮኖሚ በብዙ ሀገሮች በሚፈርስበት ጊዜ ብዙ ቀውስ ያጋጥም የነበረበት ሁኔታ ነው የነበረው። ኢትዮጵያ ይሄንን ሽግግር በተሳካ ሁኔታና ያለ ብዙ ቀውስ አልፋ በሂደት ደግሞ የህዝቧን የማልማት አቅም እየገነባች መንግስት በሚሰጠው አመራር ሀገሪቱ በኢኮኖሚ መስክ በጣም ፈጣን የሚባል እድገት እያስመዘገበች የመጣችበት ሁኔታ ነው ያለው። ስለዚህ ብዙ ለውጦች፣ ብዙ መሻሻሎች ያሉባት ሀገር ነች። አሁን ባለው ሁኔታ ጸጋዎቿን በደንብ ማልማት የጀመረች እና በዚህም ሀብት መፍጠር የጀመረች ሀገር እንደሆነች ማረጋገጥ የሚቻልባቸው ሁኔታዎች አሉ። ሌላው እንግዲህ ከሰላም አኳያ የሚነሳው የኢትዮጵያ ሁኔታ ነው። ላለፉት 25 ዓመታት በጣም አስተማማኝ ውስጣዊ ሰላም ገንብታ የቆየች ሀገር ነች። ዴሞክራሲ ከመስፈኑ ጋር ተያይዞ በህብረተሰብ ውስጥ ያሉ ልዩ ልዩ ጥያቄዎች በዴሞክራሲያዊ መንገድ እንዲስተናገዱ ለማድረግ እድል በመከፈቱ ምክንያት በግጭት መልክ ሊፈቱ የነበሩ ችግሮች ከግጭት በመለስ ህገ መንግስታዊ ስርዓቱን ተከትለው እንዲፈቱ ለማድረግ መንገድ የተከፈተበትና በዚህ አቅጣጫ ደግሞ ሰላሟ የተሻለ ተረጋግጦ የቆየች ሀገር ነች። 25 ዓመት ያክል ከአንዴ ካጋጠመን የኢትዮ ኤርትራ ጦርነትና በተወሰነ ደረጃ ካጋጠመችው የሶማሌ ግጭት በመለስ ለ25 ዓመታት ውስጣዊ ሰላማችን፣ ውጫዊ ሰላማችን ተከብሮ የኖረባት ሀገር ነች። ስለዚህ ከዚህ ተነስቶ ማለት የሚቻለው ኢትዮጵያ በበጎ አቅጣጫ መጓዝ ጀመረች። በጥሩ ሁኔታ ወደፊት ስትራመድ የቆየች ሀገር ነች። የመለወጥ እድል ያላትና በዚህ የመለወጥ እድል ደግሞ ለላቀ ውጤት ልትበቃ የምትችል ሀገር ነች ብሎ ማጠቃለል የሚቻል ይመስለኛል። ምናልባት ከሌሎቻችሁ እዚህ ያነሳነው ጥያቄ ላይ የምትጨምሩት ሀሳብ ካለ? ኢትዮጵያ እንግዲህ የት ነበረች የሚለው በዝርዝር ማስረዳት ባያስፈልግም ብዙ አዲስ ትውልድ ስላለ በሀገራችን 25 ዓመት 30 ዓመት እድሜ ያለው ወጣት አሁን ከደርግ ውድቀት በኋላ ነው ኢትዮጵያን የሚያውቃት። ስለዚህ ከዛ ፊት የነበረው ነገር ምን ስለሆነ ነው ወደዚህ የመጣ ነው እንዴት የመጣ ነው የሚል ማነጻጸር፣ ዋናው መመዘኛችን ካለፈው ጋር ማነጻጸር አይሆንም። ወደፊት መሆን ከሚገባው ጋር ነው የምናነጻጸረው። ግን ከየት ተነስተን የት ደረስን ማስቀመጡ ጥሩ ነው የሚመስለኝ። ዋናው ቁልፍ ችግር የነበረው ኢትዮጵያ ውስጥ የዴሞክራሲ እጦት ነው። ምን ማለት ነው? የአድሎ ስርዓት ነው የነበረው። የህዝቦች ማንነት፣ የብሔሮች ብሔረሰቦች ማንነት የማይቀበል፣ እኩልነት የማይቀበል፣ የእምነቶች እኩልነት የማይቀበል፣ የጾታዎች እኩልነት የማይቀበል፣ በአጠቃላይ የሰዎች እኩልነት የማይቀበል፣ የማያከብር ኢዴሞክራሲያዊ ስርዓት ነበር። አንድ ሁለተኛ፣ ስልጣን በማዕከል ያከማቸ ሁሉም ነገር ከአንድ ማዕከል ከአዲስ አበባ ከማዕከላዊ መንግስት የሚወሰንበት የወረዳ አስተዳደር ሹመት ሳይቀር እያንዳንዷ የወረዳ ባጀት ሳትቀር እያንዳንዷ የአካባቢ ጉዳይ ሳትቀር በማዕከላዊ መንግስት የምትወሰንበት በጣም የተማከለ፣ ስለዚህ ለህዝቦች ለአካባቢዎች ምንም የአካባቢ ተነሳሽነትና ነጻነት የማይሰጥ ነበረ። ሁሉም ልዩነቶች በኃይል በጫና የሚፈቱበት፣ ልዩነት በሰለጠነ መንገድ በሰላማዊና ዴሞክራሲያዊ መንገድ የማይስተናገድበት። ስለዚህ በአጠቃላይ የብሔር ብሔረሰብ ብዝሃነት ይሁን የእምነት ብዝሃነት፣ የፖለቲካው አመለካከት ልዩነት፣ ሶስቱም
የጾታ ልዩነትን ጭምር ማስተናገድ የማይችል ይሄን እንደ ኃጢአት እንደ ወንጀል የሚቆጥር እንደ አደጋ እንደ ስጋት የሚያይ ስርዓትና መንግስት ነው የነበረው። ይሄ ወደ ጦርነት ወደ የመበታተንና የትርምስ ሁኔታ አመራን። በዚህ ምክንያትና ከዚህ በተያያዘ ደግሞ ኢኮኖሚያችን ለድቀት ለኋላቀርነት ለስደትና ለተደጋጋሚ ድርቅ ተዳረገ። ይሄ ነው የነበረው ሁኔታ። አሁን ይሄን መቀየር ግድ ነበር። ይሄን ለመቀየር የኢትዮጵያ ህዝቦች ሁሉም በየአካባቢያቸው በመሰላቸው መንገድ ታገሉ። በኢህአደግ የተደራጀም ከኢህአደግ ውጭ በየመሰለው መንገድ የታገለም መላው የኢትዮጵያ ህዝብ ሁሉም ብሔር ብሔረሰቦች የየራሳቸውን ድርሻ የተጫወቱበት ድል ስኬት መጣ። ዲሞክራሲያዊ ስርዓት ተመሰረተ። ስለዚህ በጋራ ታግለው በጋራ ደግሞ ተስማምተው የመሰረቱት ስርዓት ህገ መንግስት ነው ያለነው። ጃገር ትበተናለች ተብሎ ስጋት የነበረበት ሁኔታ ነው የነበረው። ከ25 ዓመት በፊት እንደ ዩጎስላቪያ እንደ ላይበሪያ እንደ ሶማሊያ አልተበተነችም። ያልተበተነችው በአጋጣሚ አይደለም። እንዳትበተን የሚያደርግ ስር ነቀል የፖሊሲ ያስተሳሰብ የስርዓት ለውጥ ስለመጣ ነው። ህገ መንግስቱ ይሄን የሚያንጸባርቅ ነው። እንዴት ህገ መንግስቱ እነኛ አሁን ያልኳቸውን ሁሉንም ችግሮች የሚያስተናግድ ሆኖ ተቀረጸ? ከህገ መንግስቱ በፊትም የሽግግር መንግስቱ ሁሉንም ተቃዋሚዎች፣ ሁሉም የፖለቲካ ልዩነት ያላቸው ኃይሎች አንድ ላይ የመሰረቱት የሽግግር መንግስት መሰረተ። እኔ ነኝ የምመሰረተው፣ እኔ ነኝ ይህን ድርሻ የተጫወትኩት የሚል ጉልበት አልነበረም። ኢህአደግም ሌላ ሁለተኛ በህዝቦች ተሳትፎና ምክክር የጸደቀ የጋራ ህገ መንግስት ጸደቀ። በዛ መሰረት የተመረጠ መንግስት እና ስርዓት ተመሰረተ። ያ ህገ መንግስት ብዙ ሰው ጥሩ ህገ መንግስት ነው የሚለው ነው። የሀገራችን ህዝብ በግልም በጋራም የውጭ ሰዎችም በማንኛውም ዓለም አቀፍ መመዘኛ ብቁ ዴሞክራሲያዊ ህገ መንግስት ነው። ይሄ ህገ መንግስት ያመጣልን ነገር አንዱ ይህን ብዝሃነት የሚያስተናግድ መብቶች፣ የቡድን መብቶችና የግል መብቶች ማጎናጸፍ ነው። ስለዚህ ፌዴራል ስርዓቱ የተማከለውን አንድ ማዕከል ላይ የተከማቸውን ስልጣን አከፋፈሉ ለክልሎች እስከ ወረዳ ድረስ። ሁለተኛ ከዚህ ጋር በተያያዘ ህዝቦች ራሳቸውን ያስተዳድሩ ብቻ ሳይሆን ማንነታቸውን ያክብሩ፣ ይከበርላቸው። ስለዚህ ሁሉም ባህል፣ ሁሉም ቋንቋ፣ ሁሉም ብሔር ብሔረሰብ፣ ሁሉም እምነት እኩል ነው። ሁሉም ጾታም ጭምር እኩል ነው። ስለዚህ እነኚህ ተነፍገው የነበሩ መሰረታዊ የግልና የቡድን መብቶች አረጋገጠ። ይሄ መሰረታዊ ለውጥ ነው። ሁለተኛው የማዕከላዊ መንግስት ይሁን የክልል መንግስታት እርስ በርስ የቁጥጥርና የየራሳቸው ነጻነት የሚኖርበት የቼክ ኤንድ ባላንስ የሚሉት በስልጣን ክፍፍል ስርዓት የዘረጋ ነው። ስለዚህ ሰፊ እና ትልቅ ስልጣን ያላቸው ምክር ቤቶች አሉ፣ ፓርላማዎች። ሙሉ ህጋዊ ነጻነት ያላቸው ፍርድ ቤቶች አሉ። በህግና በህገ መንግስቱ የሚገዙ የሚመሩ በፖሊስ የሚመራ አስፈጻሚ አካል አለ። ስለዚህ ህገ መንግስቱ ላይ ችግር የለም። አፈጻጸሙ ላይ ሊነሱ የሚችሉ ነገሮች ሊነሱ ይችላሉ። ግን ሁሉንም ነገሮች አሟልቶ የተነሳ ህገ መንግስት ነው። የሰለጠኑት ሀገሮች አሜሪካም፣ አውሮፓም፣ ካናዳም እንደዚህ አይነት የተሟላ ህገ መንግስት ላይ ለመድረስ እንደዚህ አይነት ሁሉንም መብቶች ያቀፈ ስርዓትና ፖለቲካው ስርዓትና ህገ መንግስት ለመገንባት 100 ዓመትና ከመቶ ዓመት በላይ ነው የወሰደባቸው። ሲጀምሩ ወይ የጥቁሮች መብት አይሰጡም፣ ወይ የሴቶች መብት አይሰጡም፣ ወይ የእምነት እኩልነት አይቀበሉም፣ ወይ የተማከለ መንግስት ነው። በከፊል በትንሽ በትንሽ ነው ወደዚህ የተደረሱት። የእኛ ሁሉንም ባንዴ ነው ያሟላው። ከእነሱም በመማር የሀገራችን ሁኔታ ይሄን ስለሚጠይቅ ማለት ነው። ስለዚህ እንደዚህ ያለት ሀገሮች ናት። በህገ መንግስት፣ በፌዴራል ስርዓት፣ በዴሞክራሲ የምትተዳደር ሀገር መስርተናል። ያንን የማጎልበት ጉዳይ የጊዜ ጉዳይ፣ የተቋማት ጉዳይ፣ የህዝቡ ብቃትና
ተሳስፎ ጉዳይ ይሆናል ሁለተኛው ኢኮኖሚው የመጀመሪያው 10 አመት የሽግግር ጊዜ ኢኮኖሚውን ከማስቆልቆል የማዳን የመጠጋገን በሁለት ግሩ ትንሽ እንዲተነፍስ የማደግ ጉዳይ ነው የነበረው ከሀደግ ተሐደሰ በፊት ከ15 አመት በፊት ግን የተሟላ የነጻ ገበያ ግንባታ ፖሊሲ ፕሮግራም ስትራቴጂ ተቀይሶ በተሟላ የልማታው መንግስት ፖሊሲዎች እና ስትራቴጂዎች በተሟላ የነጻ ገበያ ግንባታ ዝርዝር ማስፈጸሚያ ህጎችና በሂደት የዳበሩ እቅዶች ነው የነጻ ገበያ ኢኮኖሚው መገንባት የተጀመረው ስለዚህ ፖለቲካል ችግሩን በህገ መንግስቱና በፌደራል ስርዓቱ መፍታት ተቻለ ማቀፉ በትክክል ተቀየሰ ማለት ነው ብዝሃነት ተስተናገደ ማለት ነው ኢኮኖሚው ከዚህ ኢኮኖሚ በረከት እንዳለው ወደ ነጻ ገበያ ኢኮኖሚ እንዴት ሚል ግን በዝርዝር የተመለሰው ከ15 አመት በፊት ነው እንዴት ምን አይነት የነጻ ገበያ ኢኮኖሚ እንዴት የሚገነባ ኢኮኖሚ ባለሀብቱ ሚናው ምንድነው መንግስት ሚናው ምንድነው ህዝብ ሚናው ምንድነው ክልሎች ሚናቸው ምንድነው የውጭ ኢንቨስትመንት ሚናው ምንድነው የሁሉም የሚመለስ የተሟላ የነጻ ገበያ ፖሊሲና ፕሮግራም ማለት ነው ስለዚህ የኢኮኖሚ ማዕቀፉ ይሁን የፖለቲካ ማዕቀፉ በተገቢ የዴሞክራሲያው ስርዓት አግባብና የነጻ ገበያ ግንባታ አግባብ ተቀይሶ ትግበራው ተጀምሮ ነው እዚህ የደረስነው ስለዚህ ሁለቱ መሰረታዊ ጥያቄዎች የኢኮኖሚ አቅጣጫ ጉዳይና የፖለቲካው አቅጣጫ የዴሞክራሲ አቅጣጫ ጉዳይ ተመልሷል ከዚህ የሚመነጭ የውጭ ጉዳይ ፖሊሲያችንም ይሄን የሚያንጸባርቅና ይሄን የሚያሳካ ባለም አቀፍ የተባበርና መደጋገፍ ስርዓት የሚመራ የውጭ ጉዳይ ፖሊሲም ጭምር አብሮ ተቀይሶ ማለት ነው ደን ይሄ ወደ ተግባር ሲሄድ 15 አመት ላይ ሰራ ወይ ኦኬ ዲዛይኑ ማቀፉ በጥሩ መንገድ ተቀይሶ ሊሆን ይችላል ግን ተግባር ላይ የከሸፈ ነው ወይ ወይ ተግባር ላይ የማይውል ነው ወይ ወይ በወሳኝነቱ የተንገራገጨ ነው ወይ ወይስ ተግባር ላይም ተፈትኖ በአብዛኛው አጥጋቢ ሊባል በሚችል ደረጃ ውጤት ማምጣት የቻለ ማዕቀፉ ከሞላ ጎደል በመሰረቱ በትክክል እንደተቀየሰ ያረጋገጠ ግን ያልተማሉ እና ያልዳበሩ የሚዘረዘሩ በልምድና በሂደት የሚዳብሩ የሚፈቱ ጉዳዮች ግን እንዳሉበት ያሳያል ስለዚህ በተግባርም ጭምር የተፈተነ ውጤቱና እጥረቶቹ የታወቀ በወሳኝነቱ ግን መንገዱ እሱ መሆኑ ያረጋገጠ የጊዜ ጉዳይ የማጥራቱ ጉዳይ የመዘርዘሩ ጉዳይ የማዳበሩ ጉዳይ ካልሆነ ይሄ ነው አሁን ያለንበት ኢኮኖሚያዊና ፖለቲካዊ ሁኔታ ከዚህ አንጻር ሲዘረዘር ከተጠቃሚነት አንጻር እንሄድ ካርሳ አደሩን ጀምር አሁን በአለም ውጤታማ ነው የሚባል ያለ የግብርና ፖሊሲ የበለጸጉት ሀገሮች ጭምር የሚቀበሉት እየተቀበሉት የመጡ ከነ አለም ባንክ ጀምሮ እስከ በለጸጉት ሀገሮች በአርሶ አደር ማሳ ላይ የተመሰረተ የሱን ምርታማነት በቀጣይነት የሚያሳድግ ከአለም ገበያ ጋር የተሳሰረና በአለም ገበያ የሚመራ በተወሰነ ደረጃ ደግሞ የተቻለውን ያህል በባለሀብቱ ኢንቨስትመንት የሚደገፍ በመንግስት ሁለገብ የተቀናጀ ድጋፍ የሚሳካ የግብርና ፖሊሲ ነው። ይሄ በተግባር በኤዥያ ተረጋግጧል ስኬታማነቱ። በአንዳንድ የላቲን አሜሪካ ሀገሮችም በተወሰነ ደረጃ ጅማረው አለ። ግን ይሄ ምርጥ ልምዶች በአለም ደረጃም ያሉበት ነው። ስኬታማ የሚባሉ የኤዥያ ሀገሮች በዚህ የጀመሩና በዚህ ስኬታማነቱ እንደሚሰራ ይሄ ፖሊሲ ያረጋግጡ ናቸው። አፍሪካ ውስጥ ይሰራል ወይ? ኢትዮጵያ ውስጥ ይሰራል ወይ? ሞክሮ ነው። ግብርናና ገጠር ልማትን ማዕከል ያደረገ ያርሶ አደሩ እርሻ ምርታማነት በቀጣይነት ማሳደግ ይሄን የሚያሳድግ ደግሞ የተቀራጀ ሁለገብ የመንግስት ድጋፍ ያለበት በተወሰነ የባለሀብቱ ኢንቨስትመንት የሚደገፍ በመሰረተ ልማትና ማህበራዊ አገልግሎት የሚደገፍ ከገበያ ጋር የተሳሰረ
يجبرنا أدقت يقدر لما تدقت إيه يكون ماشينن لالفو تسرالو تسرالو استعمتات بصر بصرهند بيرسنت اندرج وسان درشا ينبرو سجبة أكبر وتأتم منته ياس مسكرة بوليس الناستراتيجي أرسال درون يتكلم قطرون إيه لوت يعلن هلو ما أرسال در هلو ميا قطر أكابي بزيس يتكلم هنا والوي جنان جنا سلام مستعمت نا 80% قطر نوايا اللي هزبو جن تكبروا بهون بتمنجد تنكر عمرار باقي نبت أكابي جن مرت سكتة جاس مسكوال إيه بوليس الناستراتيجي اندمي سرا ويتأمن ده هنا أس مسكروال بتكبر تفتنه ويتأمنه تايسايتوال أهون يماسفاتو قداي يماتناكرو قداي بيشانو ميكارو يهدمو كجزيغارنا كهاكمغار اندمي ساكا ملكتو بتكبر تايتوال قطراتشن أرسوات دراتشن يهني مسلا يالن بتونيتا አሁንም ግን ምርታማነታቸው ዝቅተኛ የሆነ አልፋልፎን በድርቅ የሚጠቁ ለሌሎች ለሌሎች ችግሮች አለባቸው መሰረተ ልማትም አንዳንድ ያጠራቸው ደግሞ አሉ። የጊዜ ጉዳይ ነው እንጂ ይደርሳል መፍትሄው ተይዟል እዛ የማድረሱ ጉዳይ ነው። ከተማው ባልሀብቱ በተመሳሳይ መንገድ ይሄ ባልሀብቱንም የሚያበለጽግ የሚደግፍ ሀብት እንዲያከማች ግን ህጋዊና ምርታማ በሆነ መንገድ የሚደግፍ ነው። እዚ ላይ ስኬትም አለ ጥርትም አለ። ጥርቱን በኋላ እንመጣበታል። ግን ባለሀብት በተፈለገው ህጋዊ መንገድም ይበለጸጋል። ባልተፈለገው ህጋዊ ባልሆነ መንገድና በሌላ መንገድም ይበለጸጋል። ግን የባለሀብት አቅም ተፈጥሯል። አላግባብ የተፈጠረም ካለ ወደ ልማታዊ ወደ ህጋዊ መንገድ ማዞር የሚቻልበት እድሉ አለ። ስለዚህ ባለሀብቱን የደፈቀ አይደለም ግን ልማታው ባለሀብቱ በህግና በውድድር የሚሰራው ምርታማው ባለሀብቱ ይበልጥ እንዲጎለብት ውጤታማ እንዲሆን ተወዳዳሪ እንዲሆን የበላይነት እንዲኖረው ማደግ ላይ የሚያጥሩ ነገሮች አሉ። ውስነቶች መንገዱ ግን መንግስት የሚደግፈው በውድድር በአለም ገበያ مساتف مرتما لما تاوي بالهافت مفتر ميل فوليسي جن مسرات جمرال كنتش قروب يا يكتماو زكتن ياقبيا اللوس ليلاو مهورو النواتاتوس مرتس فافتوال سلزي مهوران دي فتر بچاسي هون مهوران كتفتر بوهالام تتاك امي هون بات كهلو تيزو اك امي زو የዲሞክራሲ መብት ነጻነት አግኝተው የሐሳብ ነጻነትም ጭምር ተተከለበት ብዙ ምሁር እና ትምህርት ምስፋፋበት ሰፊ እድል በተግባር ታይቷል። የትምህርት ስኬታችን ምርት ከመባሉ በአፍሪካ ደረጃ ብቻ ሳይሆን በሁሉም ታዳጊ ሀገሮች መለኪያ ውጤታማ የትምህርት ስርዓት ዝርጋታ አሳይተናል። የጤናም እንደዚሁ የገጠር ልማት መሰረተ ልማትም እንደዚሁ ከተማ ያለው ወጣት እና ሌላው ሴቶች ወጣት እና ሴቶች የሚጠቀሙበት የከተማ ፓኬጅ ደግሞ ፕሮግራም ደግሞ ተሰርቷል። ምንድነው እሱ እንደገጠሩ ይሄም የጊዜ ጉዳይ ነው እንጂ ወደ ሁሉም ወጣት አልደረሰም ወደ ሁሉም ሴት አልደረሰም። አዎ ፍጥነቱ የተወሰነ ችግር አለበት ግን አሜሪካና አውሮፓ ሳይቀር ስራ የሚፈጥሩና ድህነትን የሚቀርፉ መካከለኛ ገቢ ያለውን የህዝብ ቁጥር በከተሞች የሚያበራክቱ እነኚህ ጥቃቅንና አነስተኛ ተቋማት የምንላቸው ናቸው። ይሄ በአለም የተረጋገጠ ነው። በኤዥያም ተረጋግጧል በበለጸጉት ሀገሮችም ተረጋግጧል። እኛም የተከተልነው እሱን ነው። አንዳንዶቹ ሀገሮች ባለሀብቱንና የተወሰነ የገጠር ሰፋፊ እርሻን ብቻ ይዘው ነው ለማደግ የመኮሩት። ሌላውን ብዙሃን ወደ ኋላ አስቀርተው ተተው ማህበራዊ ቀውስና ኢኮኖሚያዊ ቀውስን ያጋጠማቸው። የኛ ፈጣን እድገት ግን ፍትሃዊ እድገት የገጠሩንም መላውን አርሶ አደር ይዞ የሚያድግ የከተማውንም ባልሀብቱን ብቻ ሳይሆን ወጣቱን ሴቱን እና ተራውን ህዝብ ይዞ የሚያድግ አቅጣጫ ነው። ታዲያ አልደረሰንም እኮ ሚሊ ህብረተሰብ ክፍል ይኖራል ዘገየ እኮ ሚሊ ህብረተሰብ ክፍል ይኖራል በገጠርም በከተማ። አዎ ለምን ዘገየ በዝርዝር በኋላ ምን አይሆነው
من ችግር ፈጠረ በኋላ ምን ያ ሆኖ ግን አቅጣጫው የያዝነው መንገድ ሐዲዱ ላይ ነን ይሄ ነው መፍቻው ወይስ ሌላ መሰረታው በመሰረት የተለየ መፍቻል ባልሀብቱን የሚያበለጽግ ገጠሩን እና ግብርናውን አርሶ አደሩን የሚያለማ የከተማውን ተራ ህዝብ የሚያለማ እና የሚጠቅም ሌላ የተሻለ አማራጭ ፖሊሲ እና ስርዓት ይኖራል ወይ ከዚ ወይስ ይሄን ማጠናከር ማጥራት ማዳበር ጉልለቶቹን እና ድክመቶቹን ይያረሙ ሙሉ የተሟላ የተጠናከረ ስርዓት ማድረግ ነው የሚቀረው ሐዲዱ ላይ ነው ውጤት ማየት ጀምረናል ወይ ይሰራል ወይ ህገ መንግስቱ ይሰራል ወይ ፖሊሲው ይሄ ስርዓት ለህዝቦችና ለአገሪቱ ጥቅም ለደሃውና ለባለሀብቱ ሁሉንም የሚያስተናግድ ሁሉንም የሚጠቅም እንደየደረጃው ነው ወይስ ወደ ሌላ ቀውስ ወደ ሌላ ሀብት ክፍፍል ችግር ወደ ምናምን የሚያመራን ነው የሚል ነገር ተመልሶ ያደረ ነው ዘርፈር ይሄ ገጽታችንንም ቀይሯል ያገራችንን ሰላም ማስከበር ይችላል ምክንያቱም ትክክለኛ የፖለቲካ አቅጣጫና የኢኮኖሚ ልማት አቅጣጫ ስለተቀየሰ ነው ገጽታችንም የተሻሻለው ሰላማችንም ሊረጋገጥቻለ በህዝቡ ወሳኝ ሚና በመንግስት አመራር በኢህአደግ አመራር እዚላ ነው ያለነው የሚመስለኝ ጥሩ እንግዲህ እስካሁን ድረስ ባለው ሁኔታ ሀገሪቱ ከነበረችበት አስቸጋሪ ሁኔታ ለመውጣት የተደረገውን ጥረት በሂደቱ የተመዘገቡ ስኬቶችን እንዲሁም ቀጣይ ሁኔታዎችን የተመለከተ ገለጻ ሰምተናል እንደው ከዚህ ጋር ተያይዞ አሁን ባለው ሁኔታ አሁን ሀገራችን ባለችበት ወቅታዊ ሁኔታ ያሉ ፈተናዎችና ቀጣይ እድሎችስ ምን ሊባሉ ይችላሉ ለአቶ አባዱላ ድሉን ምስጥ አመሰግናለሁ በመጀመሪያ ደረጃ ቀደም ብሎ እንደተገለጸው አሁን በሀገራችን ውስጥ በተፈጠሩት ሁኔታዎች በተለያየ ቦታ በህይወትዮን በንብረት ለሚደርሱ ጉዳዮች በጣም አሳዛኝና በሁላችንም ህዝቡም ቢሆን የማይቀበለው ሁላችንም የማንቀበለው አሳዛኝ ጉዳይ ነው ብሎ መውሰድ ይቻላል ይሄን እንደተጠበቀ ሆኖ መጀመሪያ በቀደም ብሎ በተገለጸው ላይ አንድ ሁለት ነገር ማንሳት ተቃሚ ይሆናል የመጀመሪያው ያለፉት 25 አመታት ጉዟችን ህገ መንግስታዊ ስርዓታችን የሚሰራ መሆኑን በተግባር አረጋግጧል ይሄ ህገ መንግስት ተራማጅ አብዮታዊና ችግሮቻችንን በሙሉ ከመሰረቱ የፈታ መሆኑን ያኔ ብቻ ሳይሆን ባለፉት 25 አመታት በመጣንባቸው ጉዞዎች አረጋግጧል ከዚህ ህገ መንግስት በመነሳት የፌደራል ስርዓታችን የሚሰራ መሆኑን ምንም እንከን ያለበት መሆኑን አሁንም ይሄ ፌደራሊዝም ተጠናክሮ የሚቀጥል መሆኑን በዚህም የህዝቦች ተጠቃሚነት የህዝቦች የእኩልነት መብት የህዝቦች ራስን በራስ የማስተዳደርና በሀገራቸው ጉዳይ ላይ በጋራ የመወሰን መብት በሚገባ የሰራና እየሰራ ያለ ዛሬም ቢሆን ቀደም ብሎ ኢህአዴግና ህዝቦቻችን የተከተሉት አቅጣጫ እጅግ ትክክለኛ መሆኑን ዛሬ 25 አመት ላይ ሆነን የምናረጋግጠው እና ያረጋግጥን የመጣ ነው ሆኑን ማየት ተቃሚ ነው የሚሆነው የ25 አመቱ ጉዞ እሱን ነው የሚያሳየን ሁለተኛው ቅድም ሲገለጽ እንደነበረው የዚህ ውጤት በማሽቆልቆል ላይ የነበረችው አናገራችንን ኢህአዴግ የሚመራው መንግስትና ሙላተ ህዝቡ አቅማቸውን በማስተባበር በሰሯቸው መሰረተ ሰፊ የልማት ስራዎች በትክክለኛ ልማት ፖሊሲ ተመርቶ በሰሯቸው መጠነ ሰፊ ስራዎች የሀገራችን ገጽታ ተቀይሯል የድህነት ሳይሆን የልማት የውጤት የእድገት ተምሳሌት እየሆነች የመጣችበት ሁኔታን በተጨባጭ አረጋግጠናል ከድህነት የመውጣት ጉዳይ የአንድ ወቅት ስራ ስላልሆነ ሁሉንም የማዳረስ እና ሁሉንም ተጠቃሚ ማድረግ የአንድ ወቅት ስራ ስላልሆነ የሚቀሩ ነገሮች አሉ ገና መሰራት ያለባቸው በአጠቃላይ ግን በለውጥ ውስጥ የምንጓዝ
ለውጥ የሚያስመዘገበ ያለ መንግስትና ህዝብ መሆኑን እንዳረጋገጠ መመልከት ይቻላል። በሶስተኛ ደረጃ ህዝቡና መንግስቱ መሰረታዊ ዲሞክራሲያዊ መብቶች ቅድም ከገለጽናቸው የፌደራሊዝሙና ከዛ ጋር ተያይዞ ያሉት ጉዳዮች በሙሉ ተግባራዊ በማድረግ ሁለንተናዊ ህዝቦች ተሳትፎ የተረጋገጠበት ዲሞክራሲያዊ ስርዓት የገነባን መሆናችንን ስለዚህም ህዝቡና ያደግና በያደግ የሚመራው መንግስት የተከተላቸው አቅጣጫዎች እጅግ ትክክለኛና ውጤታማ መሆኑን ያየንበት ሁኔታ ዛሬ ላይ ሆኖ መመልከት ይቻላል። በመጨረሻም የዚህ ሁሉ ድምር ውጤት ዙሪያችን በሚታመስበት ዓለም ሰላማዊና ለሰላም ሌሎችን የምታግዝ ሀገር እንድትኖረን አድርጓል። ሀገራችን ላለፉት 5 አመታት ቅድም እንደተገለጸው ካጋጠመው የኤርትራ ጦርነትና መሳሰሉት ውጪ እጅግ ሰላማዊ በሆነ መንገድ ቀጥላለች። እጅግ ሰላማዊ በሆነ መንገድ መቀጠል ብቻ ሳይሆን ለአፍሪካውያን ወንድሞቻችን ለጎረቤቶቻችን ሰላም አስተዋጽኦ ምታደርግ የሰላም ማዕከል ሆናለች። እነዚህ የፌደራሊዝማችን የልማታችን የዲሞክራሲያችን ውጤቶች ናቸው። እነዚህን ይህን ሰላም አስተማማኝ እንዲሆንና እንዲቀጥል ያደረገው ማለት ነው። እነዚህ እዚህ ላይ ሆነን ነው ቅድም የተገለጹትን ነገሮች መመልከት የሚገባን። አሁን የተከሰቱት ችግሮች በኔ ግምት በለውጥ ውስጥ በተስፋ ብርሃን ውስጥ ወደፊት በመጓዝና ትልቅ ለውጥ እያመጣ ባለ ህብረተሰብ ውስጥ የሚገለጹ ወይም ደግሞ እየታዩ ያሉ ችግሮች ናቸው። በዚህ ጉዳይ በኋላ ላይ የምንመለሰው ነው። ቀደም ሲል ያነሳናቸው በተለይ አሁን ያሉ ፈተናዎች ምንድናቸው? ከፈተናዎቹ ባሻገር እድሎቹስ እንዴት ይገለጻሉ? እነዚህ ላይ እናተኩርና ወደ በኋላ እንመለሳለን። እሱን ለማለት ፈልጌ ነው። የበዚህ ውስጥ ያሉ እድገቱ ራሱ ያመጣቸው መልካም እድሎች አሉ። እጅግ መልካም እድሎች አሉ። በመጀመሪያ ደረጃ ህብረተሰቡ ድህነትን የሚያሸንፍ መሆኑ ከዳር ዳር የተግባባበት ጉዳይ ሆኗል። ድህነትን ማሸነፍ እንደሚችል አርሶ አደሩ፣ የከተማው ህዝብ፣ ሌላው የተግባባበት ሆኗል። በዚህ መንገድ ሄዶ ድህነትን እንደሚያሸንፍ ሚሊዮነሮች፣ አርሶ አደሮች እየተፈጠሩ በከተማም በዛ ደረጃ ወጣቶች እየተፈጠሩ ማየት የጀመረበት ሁኔታ አለ። ካሁን በኋላ ልማት፣ ካሁን በኋላ ህይወትን ለመለወጥ የሚቻለው መንገድ ይሄ መሆኑን በሚገባ ማረጋገጥ የጀመረበት ሁኔታ አለ። አርብቶ አደሩ፣ አርሶ አደሩ የከተማው ይሄ አንድ መልካም እድል ተወስዶ ተደርጎ ሊወሰድ የሚችል ነው። ሁለተኛው ነገር የተገነባ አቅም አለ። ቀላል ያልሆነ እየተገነባ የመጣ አቅም አለ። ከአምስት አመት በፊት አንድ ዩኒቨርሲቲ በዚህ ሀገር በነበረበት ጥቂት ሃይ ስኩሎች ብቻ በዚህ ሀገር በነበሩበት በየቀበሌው ቀርቶ በወረዳ ደረጃ ያሉት ትምህርት ቤቶች ጥቂት በነበሩበት አገሪቷ ስታመርቶ የነበረው የተማረ ሰው ኃይል በጣም ጥቂት፣ በአገር አቀፍ ደረጃ በአመት ከ3000 ያልበለጠ የመጀመሪያ ዲግሪ ተመራቂና በጣም ውስን የሁለተኛ ዲግሪ ተመራቂዎች በነበሩበት አገር ነው የነበር ነው። ዛሬ በመቶ ሺዎች የሚመረቁበት አገር ሆኗል። በአስር ሺዎች የሁለተኛ ዲግሪ ተማሪዎች የሚመረቁበት ሆኗል። በቀላል ቁጥር የማይታይ ተመራማሪዎች የሚፈልቁበት ሀገር ሆኗል። ይሄ ትልቅ የልማት አቅም ነው። ትልቅ እድል ነው። ትልቅ የልማት አቅም፣ ትልቅ እድል። በሶስተኛ ደረጃ የፖሊሲያችን ትክክለኛነትና በዚህ መንገድ ውጤታማ መሆን መቻላችንን ማረጋገጥና ይሄን ልምድ ማግኘት ትልቅ እድል ነው ብሎ መውሰድ ይቻላል። ሌሎችም እንደ እድል ሊወሰዱ የሚችሉ በጣም ብዙ ነገሮች አብሮ ሊካተቱ የሚችሉ ናቸው። ይሄ እንዳለው ነው። ግን የተፈጠረው ፍላጎት ማሟላት ደግሞ ከባድ ፈተና ነው ብሎ መውሰድ ይቻላል። ይሄ የተማረው የሰው ኃይል ማደግ ይቻላል ብሎ ከድህነት መውጣትን እንደ ጸጋ መቀበል ሳይሆን ማለት ድህነትን እንደ ጸጋ መቀበል ሳይሆን ከድህነት መውጣት አለብኝ መጠቀም አለብኝ ብሎ ማሰብ የጀመረው ህብረተሰብ በዛ ውስጥ በሚፈለገው ደረጃ ውጤታማ ሆኖ
ፍላጎቱን አሟልቶ ያለመሄድ የህዝብ ዛቱ ሌሎችም ጉዳዮች እንደቀላል የማይታዩ ፈተናዎች ናቸው። የመሰረተ ልማትና ሌሎች ጉዳዮች ለምሳሌ ካሁን ቀደም የኤሌክትሪክ ኃይል አቅርቦት ቢበዛ በወረዳ ከተማ ለማብራት ነበር የሚፈልገው። አሁን በወረዳ ከተማ ለማብራት ብቻ ሳይሆን ለጥቃቅን የማምረቻ ተግባራትም ጭምር ናቸው የሚፈልጉት። ስለዚህ የህይወት ጉዳይ የሆነ መጥቷል። የውሃ አቅርቦት፣ የመንገድ መሰረተ ልማትና አቅርቦት፣ ሌሎችም የህክምናችን እስከ መጨረሻ ተዳርሷል ጥራቱን የመጠየቅ፣ ትምህርታችን እስከ መጨረሻው ተዳርሷል ጥራቱን የመጠየቅ፣ እንዲስፋፋና እንዲያድግ የመፈለግ፣ በአጠቃላይ ድህነትን ያለመቀበልና ከድህነት መውጣት አለብን ብሎ በከፍተኛ ተስፋ ወደፊት እየሄደ ያለውን ህብረተሰብ ፍላጎት በዛ ልክና ፍጥነት የማሟላት ፈተና። ምክንያቱም አቅም ያስፈልጋል፣ የማስፈጸም አቅም፣ ገንዘብ ያስፈልጋል፣ ሌሎችም ግብአቶች ያስፈልጋሉና እነዚህ ሁሉ በጋራ ሆነው ፈተና የሚሆኑበት ሁኔታ አለ። በሁሉ ጊዜ ወደ ተግባር ይገባል፣ ውጤት ይመጣል፣ እሱ አዲስ ፈተና ይፈጥራል። እሱን ለማሸነፍ በሚፈጠር አቅም ደግሞ ፈተናው እየተፈታ ይሄዳል። እነዚህ ሁለቱ ተለያይቶ የማይሄዱ ጉዳዮች ናቸው። ዛሬም በሀገራችን እያጋጠመን ያለው እሱ ነው። በእኔ ግምት ፈተናችን ሳይሆን ከባድ እድላችን፣ የማደግ ተስፋችን እና እድላችን ሰፊና ከአሁን ቀደም ከሄድነው በላይ ልንሄድ የምንችልበት እድል ያለ መሆኑን በሚገባ ማየት የሚቻል ይመስለኛል። ትልቅ የሚባሉ ዓለምም የመሰከራቸው እድገቶች በዚች ሀገር ውስጥ ተመዝግቧል። እንደው ሌሎቹን እንኳ ትተን የምዕተ ዓመቱ የልማት ግቦችን ስናነሳ አብዛኞቹን ማሳካት ተችሏል። በትምህርት፣ በጤና፣ በእናቶች ሞት፣ በዚህ በርካታ ውጤታማ የሚባሉ ለውጦችን አስመዝግበናል። ከኢኮኖሚ እድገትም አንጻር በአህጉሪቱ አልፎ በዓለም ደረጃ ፈጣን አዳጊ ከሚባሉ ሀገሮች አንዷ መሆን ተችሏል። ቀደም ሲል ደግሞ እናንተ ስታስቀምጡት እንደነበረው በፖለቲካው መስክ ደግሞ ከባድ የሚባል መዋቅራዊ ለውጥ ወይም በዚህ ሀገር የሁሉንም ጥያቄ የመለሰ ስርዓት ማምጣት ተችሏል። በተለይ በዚህ በኢኮኖሚ ዘርፍ የመጡ ለውጦች ምንድናቸው? መርሃቸው ለምን ይህን ማነሳው ምንድን ነው? ሌሎች የአፍሪካ ሀገራት እንዲህ አይነቱን እድገት ለማምጣት የተለያዩ ፖሊሲዎችን ተግብረው ግን የተሳካ ነገር አላመጡ። ትንሽ ይሄዱና ተንደርድረው ሲቆሙ እናያቸዋለን። እኛ ጋር ግን በርከት ያሉ ለውጦች መጥተዋልና ምክንያቱ ምንድን ነው ማለት ይቻላል? ዶክተር ካስ አመሰግናለሁ። ከአንድ ትልቁ ነገር በዚች ሀገር የተተከለው ከሰላም አኳያ ተራ ሰላምም አይደለም ብለን ነው ማየት ያለብን። ዴሞክራሲያዊ ሰላም ነው። ይሄ ራሱ ባህሪ ያለው ከ80 ማያንስ ብሔረሰብ ያለበት ሀገር ውስጥ የብሔር ጥያቄዎች ምን ያህል ሲያንገላቱት የነበረ ሀገር ውስጥ ሰላም መፍጠር ማለት ምን ያህል ዴሞክራሲያዊ ባህሪውን ጠብቆ የመጣ መሆኑን የሚያሳይ ነው። ይህንንም ደግሞ ሲመልሰው ህገ መንግስቱ በተቋማዊ መልክም በተቋም ደረጃም ጭምር ያደራጃቸው ነው። የህዝብ ተወካዮች ምክር ቤት መኖር ትልቅ የአገሪቷ የበላይ አካል እሱ ነው። ስልጣን ያለው ትልቁ አካል እሱ ነው። ይሄ የህዝቦች ማለት ነው። የህዝቦች ስልጣን ያለበት መገለጫ ማዕከል ማለት ነው። ከሞላ ጎደል አንድ ተወካይ እስከ 150 ሺህ የአንድ ወረዳ ህዝብ የሚወክል ያለበት እያንዳንዱ ወረዳ በኢትዮጵያ ጉዳይ ላይ የሚወስን የሆነበት ደረጃ ነው። ስለዚህ የህዝብ ወሳኝነት በዚህ መልኩም የሚገለጽበት ትልቅ ዴሞክራሲያዊ መድረክ የፈጠረ ነው። ዴሞክራሲያዊ ሰላም ነው በምንልበት ጊዜ በተጨማሪ እንደዚሁም ከዚሁ ጋር ተያይዞ የተፈጠረው የልማት ሂደት ራሱ ህዝባዊ ባህሪን የያዘ ነው። እያንዳንዱ ብሔር ብሔረሰብ የራሱን ማንነቱን ማረጋገጡና ልማት ቋንቋውንም ባህሉንም ማሳደጉ እንዳለ ሆኖ ከዛ አልፎ ግን ይሄ የተሄደበት ሂደት በሙሉ በፌዴራሊዝም ስርዓት ውስጥ ሆኖ ዴሞክራሲያዊ አንድነት እንዲፈጠር ያደረገ ሰላማዊ ዴሞክራሲ ተፈጥሮ ማለት ነው ያመጣ መሆኑ አንድ ጉዳይ ነው። በዛም ከዚያም ጋር ተያይዞ ህዝባዊ የሆነ ልማታዊ አካሄድ ነው የተገለጸው። እዚህ ላይ መላው ህብረተሰባችን፣ መላው ህዝብ በልማቱ እየተሳተፈ በየጊዜው የላቀ ተጠቃሚ እንዲሆን የማድረግ አቅጣጫ ያስቀመጠ አካሄድም ጭምር ነው። ይሄ ከልማቱ አኳያ ምን ያህል ህዝባዊ እንደሆነ ማሳየት የሚቻል ነው። ይሄ ደግሞ በዋነኛነት ሲያተኩርም አብዛኛው ህዝብ ያለበት አርሶ አደሩ ላይ መጀመሪያ ያተኩሮ መሄዱ፣ ገጠርን ማዕከል አድርጎ መሄዱ፣ ግብርናን ማዕከል አድርጎ መሄዱ ራሱ ያ 85% የማያንሰው ህዝባችን ትልቁ ተጎጂ የነበረው ያለፈው ስርዓት ሲያንገላታው ድህነት በዚች ሀገር
سقوقا ينبربت ونيتانا አሁን ግን በነዚህና በከተሞች ባሉት ህዝቦቻችን አማካኝነት የመጣው ልማት በርግጥም ድህነትን ታሪክ የማድረግ ሂደት ውስጥ እንደገባንና ለዛ ታሪክ ለማድረግ ያኮበከቡንበት ጊዜ ነው ብሎ ማየት የሚቻልበት ነው የሚሆነው ለዚህ ማስተዋጽኦ ያደረገ ነው ያለፈው አካሄድ ከዛ በተጨማሪ ደግሞ የአሁኑ ኢትዮጵያ የአሁኑ ኢትዮጵያ እንዴት ተገልጽቷላችሁ ካላችሁ ታኳያ አንደኛ ለዘመናት የተጎሳቀለ ህዝብ ታሪክ ለማድረግ ሲሄድ ድህነትን ይሄ ማለት ያልተወገደም አሁንም ችግር እንዳለብን አውቃለሁ ግን በዋንኛነት እያሸነፍ ነው እየመጣን መሆኑን የሚያሳይ ነው የሚሆነው ይሄ የመስመሩ ትልቁ ሂደት እንደሆነ ነው ጥሩ ምሳሌ የሚሆነው ድርቅ ነው ድርቅ ሲመታን ምን እንደሆነ እንደነበረ እናውቃለን ድርቅ ሲመታን እኮ ህዝብ የሚረግፍበት ሁኔታ ነው ድርቅ ስላለ حزب برهاب مموت አለበት ማለት አይደለም ሁለቱ አይገናኙ ይጎዳን ይሄን ሀገር ባለፉት አመታት በዛ መልኩ ሲከሰት ይጎዳን ድህነታችን ምን ያህል የጠለቀ እንደነበረና ምን ያህል አስቸጋሪ እንደነበረ ነው የሚያሳየው በአሁኑ ጊዜ ምንድነው የምናየው ድህነት ከሆነ ምንጩ ይሄ ድህነት እየተቀረፈ በመሄዱ አሁን አይተነው የማናውቀው ድርቅ በተፈጠረበትም ጊዜ ህዝብ አላጣንም እዚህ ጋር ያመጣን የዚህ 25 አመት ጉዞ ውጤት ነው አስተዋውሳለሁ የመጀመሪያ በሽግግሩ ጊዜ ይሁን ለክሽግግሩ በሽግግሩ ጊዜ ይመስለኛል ድርቅ ሲመታን በፈረንጆች 1991 ዓመተ ምህረት ላይ አስተዋውሳለሁ ሚኒስትሮችን አደራጅተን ዓለምን እየዞሩ ያው ደና ኢኮኖሚ ያላቸው ሀገሮች ሄደው የስንዴ እርዳታ እንዲሰጡን ሚኒስትሮች አሰማርተናል እነሱም ባንድ በኩል አሰማርተን ግን በሌላ በኩል በወቅቱ የርዳታ ማስተባበሪያ ነው የሚባለው አራርሲ እሱን እናክስመው ነው ያለው እነሱ ጉዞ ላይ ያሉ አራርሲን ያከሰም ነው አክስመነው የአደጋ መከላከልና ዝግጁነት ተቋም ብለን ሰየም ነው እነሱ ጉዞ ላይ ያሉ ነው ይሁን ይሆነው ይሄ የሚያሳየው ምንድነው ከመነሻው ጀምሮ የዚችን ሀገር ህይወት የሚለውጠው ልማት መሆኑን ያውቃል ግን በወቅቱ የህዝቡ የህብረተሰባችንን ህይወት ለማዳን ሲባል ያ መደረግ ነበረበት መለመን ነበረበት ግን ልመናውን ግን የማስቆም ሂደት ግን ወሳኝ መሆኑ ከመጀመሪያው የተከለበት ሂደት መሆኑ ያንን ያሳያል እና ከንግዲህ አሁን ካሁን በኋላ አሁን ያለንበት ሁኔታ የሚያሳየ ምንድነው ከንግዲህ አገራችን ኤልኒኞ ኖረ ማልኖረ የህዝባችንን የምግብ ዋስትና ማረጋጋት የምንችል መሆናችንን በርግጠኝነት ያመንነበት ቁመና ላይ ነው ያለነው ያ ቁመና አለ ይሄን በመሆኑ በአንዳንድ መስኮች በዚሁ መስክ በምርት መስክ ውስጥ ያሉ በምርምር መስክ ያሉ ስትራቴጂያዊ የሆኑ የምግብ ምርቶችን ላይ በሚመጣበት ጊዜ በየአመቱ አግራዊ ለዓላዊነታችን ማረጋጋት አለብን ወደሚለው አቅጣጫ ራሳቸውን እየቃኙ ናቸው ያሉ ይሄ እንግዲህ የ25ቱ አመት ሂደት ከዚህ አኳያ መታየትም የሚችል ይመስለኛል ማለት ነው ስለዚህ በዚህ አይን አያታለሁኝ ሌላው የአሁኑ ኢትዮጵያ አንዱ ለታየ የሚገባው ወደ መካከለኛ ገቢ ኢኮኖሚ ያለበት እንትን ለመከላከል አስተማማኝ ሁኔታዎችን የፈጠረችበት ሁኔታ ነው አሁን ያለንበት በዚህ ጉዞ የሚያሳየን ወደ መካከለኛ ገቢ ለመግባት አስተማማኝ ሁኔታ ላይ ነው ያለነው ለዚህም አንዱ ዋናው ነገር የመሰረተ ልማቶች መሟላት ትልቅ አቅም ነው ብዙዎቹ እህት አፍሪካ ሀገሮቻችን ያጋጠማቸው አንዱ ፈተና ይሄ ነው ለፈጣን እድገት መሰረተ ልማቱን በኢኮኖሚያዊ መሰረተ ልማትም በማህበራዊ መሰረተ ልማትም አስኪደናል እና ይሄ ሁኔታ ላይ መሆን ለቀጣዩ ጉዞ የተመቸው እዚህ ላይ ነው አሁን ያለችው ኢትዮጵያ ለማለት ነው እና ይሄም ደግሞ በማናን ፕሮጀክቱን የሚገለጽ ሳይሆን በመንገድም ሆነ በኤሌክትሪሲቲም ሆነ በኮሙኒኬሽንም ሆነ ዩኒቨርሳል አክሰስ ተደራሽነትን ለህብረተሰቡ በአጠቃላይ እያንዳንዱ ቀበሌ እነዚህን መሰረተ ልማቶች የማግኘት መብት አላቸው በሚል ህገ መንግስታዊ መብት እንደሆነ አርቆ አስቀምጦ የተንቀሳቀሰበት ነው ባለፉት አመታት በዚህም የተነሳ ለንደርስበት የፈለግነው ጋር ለመሄድ መሰረተ ልማቱን አስቀምጠናል ለማለት ነው ከዛም አልፎ የማስፈጸም አቅም ግንባታችን ወሳኝ ነው ብለን ይሁን 25 አመት ስንሰራ የነበረ ነው ከዛም አኳያ ካየነው ከሰው ኃይል ልማት አኳያ ካየነው እውቀት የሚገነባው ልማት እንዲሆን በሚል ተማሪዎቻችን ቁጥር አሁን ወደ 30 ሚሊዮን ገደማ ደርሷል 30 ከመቶ ህዝባችን ከዛም መልሶ
ዩኒቨርሲቲዎቻችን ግማሽ ሚሊዮን የሚያክሉ ተማሪዎች ዩኒቨርሲቲዎቻቸው ውስጥ በአሁኑ ጊዜ አሉ። ይሄ ታይቶ የማይታወቅ ነው። ኢትዮጵያ በታሪኳ አይታ የማታውቀው አይነት አካሄድ መሆኑ ብቻ ሳይሆን ይሄ ኃይል ደግሞ ራሱ በተቀመጠው መስፈርት ስንመለከተው 70-30 70 ኢንጂነሪንግ እና ተፈጥሮ ሀብ ሳይንስ ከሶሻል ሳይንስ 30% ሆኖ የተቀመጠው አሁን እንግዲህ በሚቀጥሉት አመት በዘንድሮና በሚቀጥለው አመት ምናልባት ወደ 100 ሺህ ተማሪዎች ግራጁዌት ቢያደርጉ 70 ሺዎቹ ኢንጂነሮችና የተፈጥሮ ሳይንስ አዋቂዎች ናቸው። በዚህ የሰለጠኑ ናቸው። ይሄ እንግዲህ ምን አይነት ልማታዊ አቅም ኃይል እየፈጠረን እንደሆነ የሚያሳይ ነው። ስለዚህ ያለንበት ሁኔታ ወደፊት ለመሄድ ጥሩ መስረት የጣልንበት ነው ማለት ነው። ከዚህ ጎን ለጎን ደግሞ መካከለኛ ደረጃ የሙያ ማሰልጠኛ ማዕከላት በመቶ ሺዎች እየተመረቁ የሚወጡበት ነው። ይሄ ራሱ ለኢንዱስትሪውም ሆነ ለቀረው የበለጠ የትልቅ ቦታ ላይ ያሳርፈን የሚችል ነው። እዚህ ላይ ነው ያለነው ለማለት ነው። ስለዚህ አሁን በተፈጠረው ሁኔታ የመወዳደር አቅማችንም ጭምር ከነበርንበት በ25 አመት በፈጠነ መንገድ አንድ ደረጃ ላይ ደርሰናል እና ወደፊትም ቢሆን የመወዳደር አቅማችን በጥሬ ሀብት ላይ ኤክስፖርት በማድረግ ሳይሆን ቫልዩ እየጨመርን እሴቶች እየጨመርንባቸው በሚመጡ ምርቶች ኤክስፖርት ላይ መወዳደር እድል እየፈጠርን እንደመጣንና ለዛ ያኮበኮብነን ብሎ ማስቀመጥ የሚቻል ይመስለኛልና እነዚህ ሁኔታዎች ይሄ ማለት እንግዲህ የእድገት ደረጃችን አሁንም ከፍተኛ ነው ማለት አይደለም፣ ፈጣን ብንሆንም እና ይሄንን ይዘን የምናይ ከሆነ ለወደፊቱ ያሏት መልካም እድሎች ውስጥ እነዚህ የሚገቡም ቢሆኑ በአንድ በኩል ህብረተሰቡ ራሱ በልማት ላይ ያለው መነሳሳትና ሞጋች ያለው ዲማንዲንግ ሶሳይቲ መፈጠሩ ራሱ አንድ ለመልካም እድል ነው። እሱ ነው ስራውን የሚሰራው፣ ልማቱን የሚሰራው እሱ ነው፣ ታሪኩን የሚፈጥረው እሱ ነው። ስለዚህ የእሱ በዚህ መልክ መደራጀት ራሱ ለእኛ መልካም እድል ነው። ሌላው ደግሞ እየተፈጠረ ያለው ወጣት የተማረው ወጣት ቁጥር አርሶ አደሮቻችንን ብንወስድ አሁን በግብርናው መስክ በምንሰራበት ጊዜ 25 ዓመት ሲፈጅ የፈጠነ ነው ማለት አንችልም። ከአካሁን በላይ መፍጠን ይችል ነበር ለማለት ነው። እና አርሶ አደሩን የፈጠነ ለማድረግ ተሞክሯል። በእሱ አቅም ደረጃ ግን ሳይንሱን ያወቀ ወጣት ነው አሁን ወደ ግብርናው መስክ እየገባ የሚሄደው። ስለዚህ የእስካሁኑ አይነት ልፋት የሚቀጥል አሁን የተሻለ የፈጠነ መሆን የሚችልበት እድል እየተፈጠረ መሆኑ ነው እና የስትራቴጂው ትክክለኛነት ከዛ አኳያም የሚመጣ ሆኖ ማለት ነው። ስለዚህ አምራች ኃይል በነጻ ገበያ ስርዓት ውስጥ እየተፈጠረ መሆኑ ትልቅ አቅም እንደሆነ መውሰዱ ተገቢ ይመስለኛል። አምራች ወጣት በጥቃቅንና አነስተኛ ተቋማትን በከተማ ማምጣት ወደ መካከለኛ ደረጃ መሸጋገሩ ራሱ ልማታዊ ባለሀብቶች ለመፍጠር ያለን መልካም እድል በብዙ ቁጥር በጣት የሚቆጠሩ ባለሀብቶችን ሳይሆን በብዙ ሺህ የሚቆጠሩ ወጣቶች እየተደራጁ ልማታዊ ባለሀብት የመሆን እድላቸው የምንፈልገውን አቅጣጫ የሚያግዘን ነው ብዬ ነው የምወስደው። ስለዚህ በዚህ መልኩ ነው ትርማ አሁን የመጡ እርሶም የገለጿቸው ለውጦች ቅድም እኛም ስንላቸው የነበሩ ለውጦች አሉ። ለእነዚህ ለውጦች መርህ የሆነው ፖሊሲስ ምንድን ነው የሚለውን ብናነሳ መልካም ይመስለኛል። እዚህ ጋር እሺ፣ እዚህ ጋር እንግዲህ ምንድን ነው ምናልባት እሱን ከማንሳቴ በፊትም ፈተናዎቹንም ማንሳት ጥሩ ይመስለኛል። እንግዲህ የምንናገረው ስለ ልማታዊ ሂደት ነው። መስመሩም ልማታዊ ዴሞክራሲያዊ መስመር ነው። እሱ የሚመራው ነው የሚሆነው። ከፈተናቸዎች ውስጥ አንዱ እየተፈታተነ ያለው ማለት ነው ያው የክራይ ሰብሳቢነት ያ ሂደት ለእኛ ትልቅ ፈተናችን ነው። ይሄ ልማታዊ መስመሩ ክራይ ሰብሳቢነትን በአስተማማኝ የሚታገል መሆኑን እያረጋገጥን የምንሄድበት ነው። ይሄ በኋላ የምንመጣበት ይሆናል እና እየፈጠርን ያለ ነው የሰው ኃይል ልማት ብዛትና ደረጃ ግን ከሚፈጠረው የስራ እድል ጋር ስናየው የምናወጣው የተማረው ወጣት ቁጥርና እየፈጠርን ያለነው የስራ እድል መጣጣም ገና ያልቻሉበት ሁኔታ አለ። አንዱ አንዱ ቀድሞ ሄዷል እና ያንን ቶሎ ብሎ ሊደርስበት ይገባል። መንግስትም አሁን ልዩ የሚያተኩረው እዛ ላይ ነው። በኋላ እንመጣበታለን። ስለዚህ ከዚህ አኳያ ካየነው የዓለም አቀፉ የቴክኖሎጂ እድገት ጋራ መሄድ መቻል ይኖርብናል። ለዛ ለመብቃት ነው እንግዲህ ጥረቱ እንትን የሚያደርገው ይሄንንም የማያቋርጥ የሰው ኃይል ብቃት መፍጠርን የሚጠይቅ ነው። ይሄ ፈተና እንደሆነ ማወቅ ያለብን እንደሆነ ነው ቅድም ሳይነሳ ስላለፈ ነው። ስለዚህ ከዚህ የጉዞ ሂደት አኳያ የምናየው ብናደርገው ጥሩ ይሆናል ለማለት ነው። እንግዲህ እዚህ ጋር አሁን ካነሳው ጥያቄ ምናልባት እንደገና ብትለውና ማለት በብዙ መልኩ ውጤታማ ሆነናል፣ ግን በለዚህ ስኬት መገኘት
በስርዓት ውስጥ የተፈጠረው ፖሊሲ ለዚህ ሀገር ይበጃል ተብሎ የተቀረጹ ፖሊሲዎች የራሳቸው አቅም ሆኗል የሚሉ ሐሳቦች እነሳሉ ደግሞ በተቃራኒውም የሚነሱ ሐሳቦች አሉና ለስኬቱ መሰረት የሆኑት ነገሮች ምንድናቸው ብዬ ነው ለስኬቱ መሰረት የሆነው በመጀመሪያ ማነሳው የህዝቡ ከድህነት የመውጣት ፍላጎት ነው ስለዚህ ልማትን ጥሪ ያደረገ ነበር በዛ ባለፉት መከራዎች ምክንያት ይሄ የተጠራ ጥሪ ነው ስለዚህ ለልማት በጣም ይፈልጋል ይጓጓል ከዚህ አኳያ ለዛ ልማት ለማሳካት ደግሞ መንግስት ያዘው መስመር ትክክለኛ መስመር መሆኑ ነው። ለህም የልማታዊ ዴሞክራሲያዊ መስመሩ የነጻ ገበያ ስርዓትን ነው መንገነባው ያን የነጻ ገበያ ስርዓት ግን በፈጠነ መንገድ በህዳሴያዊ ጉዞ እንዲር በመንልበት ጊዜ ይሄ መስመር ትክክለኛነቱን እስካሁን በመጣንበት የግብርና መሩ የልማት ስትራቴጂ ያደረሰን ደረጃ በዚህ መስመር ሳቢያ አስተማማኝ የሂደት መንገድ እንደሆነ አሳይቶናል። እሱ ነው ዋናው ስለዚህ የመስመሩ ትክክለኛነት እና የጠራ መሆን ትልቁ አስተማማኝ ሂደታችንን ያረጋገጠ ነው ማለት ይቻላል። አሁንም ይሄ ሂደት አላቆመም ወደ ኢንዱስትሪ መር ሊያሸጋግረው ነው። ወደዛም ደግሞ መሰረቱን እየጣለ ነው ያለው። ይሄም ደግሞ በአስተማማኝ ይረጋገጣል። መካከለኛ ገቢ ኢኮኖሚ ውስጥ ለመግባት በአስተማማኝ ልንገባ እንደምንችል ያረጋገጥን በዚህ መስየምዚህ መስመር ደግሞ ሂደት ይሄንን ያረጋገጠ እየመጣ ነው ያለው። ስለዚህ የፖሊሲው በአጠቃላይ ግብርና መር መሆኑ አሁን ወደ ኢንዱስትሪ መር የሚሻገር መሆኑ ይሄ አስተማማኝ አቅም ይሆነ ያመጣው ነው ብሎ ማለት የሚቻል ይመስለኛል። ኢትዮጵያ የትደርሳለች የሚለውን ጉዳይ ሁላችንም ከማንኛውም አይነት ስሜት በጸዳ ቆሆን ልንመዝነው የሚገባ ነገር ነው የሚሆነው። እንግዲህ ይሄ መንግስት የተረከባት ሀገር ከሞላ ጎደል ከዘመነ መሳፍንት ጀምሮ በማሽቆልቆል ሂደት ውስጥ የነበረች ሀገር ነች። በሁሉም የህይወት መስክ ፖለቲካው ትርምስ ነው የነበረው። ኢኮኖሚው በጣም ብዙ ችግሮች ያሉበት ነው። የተማከለ አስተዳደር መስረታውም በሰይፍና በእሳት የተፈጸመ ነው የነበረው። ብዙ ህዝቦች ከነቅሬታቸው በጉልበት የተያዙበት ሁኔታ ነው የነበረው። ከዚህ በመነሳት ኢትዮጵያ በተለይ ብዝሃነትን በአግባቡ የማስተዳደር አቅም አጥታ በዚህ የተነሳ በጣም ብዙ ዋጋ የከፈለች ሀገር ነች። ስለዚህ አዲሱ ስርዓት የመጀመሪያ ስራው አድርጎ የወሰደው ለዘመናት የቆየውን የማሽቆልቆል ጉዞ መግታት ነው። የማሽቆልቆል ጉዞ መግታት ነው። ወደ ታች የምትፈጠፈት ሀገር ነው የነበረችው። በሁሉም መስክ ነው ይሄ ወደ ታች የማሽቆልቆል ጉዞ ይታየ የነበረው። ከ25 ዓመት በፊት ጀምሮ ይሄን የማሽቆልቆል ጉዞ ፖለቲካዊ የማሽቆልቆል ኢኮኖሚያዊ ማህበራዊ የማሽቆልቆል ጉዞ የመግታት አቅጣጫ ይዘን ነው የሰራነው። ለ25 ዓመታት ወደ ላይ የመነሳት የማደግ በየጊዜው አዳዲስ ውጤቶችን ያመጣ ወደፊት የመራመድ እና ግሎባላይዜሽንን ወደ ኋላ በመጎተት ሳይሆን ወደፊት እየተራመዱ የመቀላቀል አቅጣጫ ይዛ ስትንቀሳቀስ የቆየች ሀገር ነች። ይሄንን ብዙ ማስረጃዎች ብዙ አሃዛዊ ማስረጃዎች በማቅረብ ማረጋገጥ ይቻላል። ነገር ግን ያው በለተለት ህይወታችን ውስጥ የሚታወቁ አሃዞች ስለሆኑ ወደ እነሱ መሄድ ብዙ ላይ ያስፈልገን ይችላል። ዋናው ነገር የሚመስለኝ አሁን ባለንበት ሁኔታ ኢትዮጵያ ወደፊት ከመራመድ አኳያ የፈጠረችው ትልቅ አቅም ምንድነው የሚለውን ነገር ለይቶ ማውጣት ነው። በእኔ ግምት የኢትዮጵያ በጣም መልካም እድል ተብሎ ከሚወሰደው ነገር አንዱ ከሀገር ውስጥ በሚመነጭ ሀብት እድገቷን ለማስቀጠል የሚያስችል የተመቸ ሁኔታ የፈጠረች ሀገር መሆኗ ነው። ከዛሬ 20 ዓመት በፊት መንግስት የነበረው ባጀት ብቻውን ተወስዶ ሲታይ ዛሬ ለኦሮሚያ ከምንሰጠው ባጀት ያነሰ ነው። ለኦሮሚያ ክልል ወይ ለአማራ ክልል ከሚሰጠው ባጀት ያነሰ አገራዊ ባጀት ነው የነበረ። ዛሬ በመቶ ቢሊዮኖች የሚቆጠር ሀብት ከራሳችን አገራዊ ምንጮች ከግብርናችን፣ ከአገልግሎት ሴክተሩ፣ ከኢንዱስትሪው መፍጠር የቻልንበት ሁኔታ ነው ያለው። የማንኛውም ሀገር ኢንዱስትሪያዊ ልማት፣ የዘመናዊ ግብርና መስፋፋት፣ የአገልግሎት ሴክተሩ መጠናከር የሚወሰነው ያ አገር እድገቱን ሊያስፋጥንለት የሚችል ካፒታል ከራሱ ውስጥ ምንጮች ማመንጨት የቻለ እንደሆን ብቻ ነው። ቀደም ሲልም አቶ መለስ በህይወት በነበረበት ጊዜ በተደጋጋሚ ይነሳ የነበረው ነገር በብድርና እርዳታ ላይ የተመሰረተ አገራዊ እድገት ዘላቂነት አይኖረውም
يميل جنزابين ينبرو كزي موتاتي تشالا يميل حساب بامرار درجة بس فيو من نسابتو نيتان ينبرو كزي لموتاتي ميتشالو مجمريا قبرناتشن بمعلوماتنو قبرناتشن بغتر بطام سفي مريتي اللو قبرنانو بزيلاي بمليونو چنبي كوتر عرصوات در قلبتي اللو عرصوات در عالن نزينو لتون باقباب مانكا ساكس كتشالة በጣም ፈጣን ለውጥ ማምጣት ይቻላል የሚል የልማት አቅጣጫ መከተል የተመረጠበት ሁኔታ ነው የነበረው። ያ የልማት አቅጣጫ ሲጀምር ብዙ ተቃውሞ ገጥሞታል። በትንሽ አርሶ አደር ማሳ እድገት ማምጣት ይቻላል ወይ? ኢትዮጵያን እድገት ልትገሉት ካልሆነ በስተቀር ሰፋፊ ዘመናዊ እርሻዎች ናቸው አዋጭነት ያላቸው የሚል በጣም ብዙ ተቃውሞ የገጠመው የልማት አቅጣጫ ነው ለመከተል ጥረት የተደረገው። ነገር ግን በተለይ የሰሜን ምስራቅ እስያ ሀገሮች ተመክሮ እንደሚያሳየው በመሬት የተካፈለ በጥሩ ፖሊሲዎች የሚደገፍ የመንግስት የቴክኖሎጂ አቅርቦት የሚያሟላለት የብድር አቅርቦት የሚያሟላለት አነስተኛ አርሶ አደር በጣም ሰፊ አገራዊ ሀብት የመፍጠር አቅም ይኖረዋል ተብሎ ይታመናል። በዚህ ደረጃ የመጣው ለውጥ ኢትዮጵያን በአሁኑ ጊዜ የ1980ዎቹ ቻይና ከመትመስልበት ሁኔታ ጋር ያስቀመጠ ጉዳይ ሆኗል ማለት ይቻላል። አሃዛዊ መረጃዎች የሚያመለክቱት ቻይና የትልቁ ንድገት ለሎንች ለማድረግ በተዘጋጀችበት ጊዜ ነበረችበት ደረጃ ላይ ያን ምዕራፍ የተቆናጠጠንበት ሁኔታ እንዳለ የሚያሳይ ሁኔታ ፈጥረናል። ስለዚህ በዚህ ደረጃ ሲታይ ኢትዮጵያ በኢኮኖሚ መስክ የተከማቸ አቅም ወደፊት ለመወንጨፍ የሚያስችል በጣም የተከማቸ አቅም የፈጠረች ሀገር እንደሆነች የሚያሳይ ሁኔታ አለ ማለት ይቻላል። ይሄ በኢኮኖሚ መስክ ያላቀም ብቻ ግን አይደለም ለኢትዮጵያ እንደ አድቫንቴጅ የሚወሰደው። ማህበራዊ ልማታችንስ በምን ደረጃ ላይ አለ? የትምርትና የጤና ሁኔታችን ትምርትን ወስደን ብንመለከት 29 30 ሚሊዮን ህዝብ እናስተምራለን። ከህዝቧ 30%ን የምታስተምር ሀገር ፈጥረናል። ለዚህ ሁሉ ተማሪ ትምርት ቤት ማቅረብ አለ፣ ቾክና ጥም ብላክቦርድ ማቅረብ አለ፣ የትምህርት ቁሳቁሶች ማሟላት አለ፣ መጽሐፍ ማሟላት አለ። ይሄ ቁጥር በራሱ ሲታይ በአንድ ጊዜ የ24 የአፍሪካ ሀገሮችን ህዝብ ዝቅተኛ ቁጥር ያላቸው እስከ 4 ሚሊዮን ህዝብ የሚቆጠር ቁጥር ያላቸውን የአፍሪካ ህዝቦች የማስተማር ያክል ብቃት ነው። ሶ አንድ ሀገር ብቻ አይደለም እናስተምር ያለነው፣ የ24 ሀገሮች ተማሪ ነው ህዝብ ነው ያስተማርን ያለነው። ይሄ ትምርት ለትምርትነቱ ሲባል ሳይሆን ህዝብንና አገርን የሚለውጥ የልማት አቅም ተደርጎ በመወሰዱ ምክንያት የተመዘገበ ድል ነው። ይህን የተማረ ሰው ኃይል ወደ በኢትዮጵያ ውስጥ በተፈላጊው ክህሎት በተፈላጊው ስነ ምግባር አዘጋጅቶ ለላቀ ልማት መጠቀም የሚቻልበት ሁኔታ ካለ እጅግ በጣም ትልቅ የመወንጨፍ ሁኔታ ውስጥ ልንገባ የምንችልበት እድል እንዳለ ማየት ይቻላል። በጤና መስክም የሄድንበት ርቀት ትንሽ አይደለም። ለምሳሌ ያው ጤናው የተጠበቀ ሰው ማለት ረጅም እድሜ የሚኖር ሰው ማለት ነው። ረጅም እድሜ ከመኖር አኳያ በፈረንጆች አቆጣጠር በ1991 45 ዓመት ነው የነበረው ኢትዮጵያ አማካይ በመድር ላይ የመኖር እድሜ። ከ25 ዓመት በኋላ ወደ 64 ዓመት ከፍ ብሏል። ስለዚህ ያንዳንዱ ኢትዮጵያዊ 19 ዓመት የመኖር እድል ጨምሯል ማለት ነው። ያን ያክል ትልቅ ለውጥ ያመጣ የአመጋገብ የጤና የተሻለ ህይወት የመኖር ነገር ኢትዮጵያ ውስጥ እውን የሆነበት አገር እንዳለን ማየት የሚቻልባቸው ሁኔታዎች አሉ። እነዚህ በድምር ተወስዶ ማህበራዊና ኢኮኖሚያዊ ሁኔታችን በድምር ተወስዶ ሲታይ ኢትዮጵያ ቀጣዩን እድገት በጥሩ ሁኔታ ለመጀመርና ከዚህም በላቀ ፍጥነት ለመራመድ የሚያስችላት በአውንታው የተከማቸ አቅም የፈጠረች ሀገር ነች። ክሪቲካል ማስ ወደፊት ለመወንጨፍ የሚያስችላት ክሪቲካል ማስ የፈጠረች ሀገር ነች ብሎ ማስቀመጥ የሚቻል ነው የሚመስለኝ። ከዲሞክራሲ አኳያ መሄድንበት ርቀት ማየት ይቻላል። እንግዲህ ኢትዮጵያ ውስጥ ከ25 ዓመታት የዲሞክራሲ ትግበራ በኋላ ያለውን ህብረተሰብ ምንወስድበት ጊዜ በጣም የሚያኮራ
የአስተሳሰብ ያለው ህብረተሰብ ለመፈጠር ይችላል። ኢትዮጵያዊ አብዛኛው ኢትዮጵያዊ የለተለት ህይወቱን ወስደስት መለከት በነገሮች በሂደቶች በክስተቶች ላይ ያለውን አመለካከት ባለም አቀፍም በአገር አቀፍም ጉዳዮች ላይ ያለውን አስተሳሰብ መነሻ በማድረግ ሲመዘን ኦፒኒየን ጥሩ ኦፒኒየን ያለው ህብረተሰብ የፈጠርንበት ሁኔታ ነው ያለው። በሁሉም ጉዳዮች ላይ የበሰለ የሚባል ኦፒኒየን አስተያየት የአቋሞች ያሉት ህብረተሰብ ተፈጥሯል። የዲሞክራሲ ልምዱ ባህሉ ጨምሯል። በጣም ፍላጎቱን በደንብ የሚያውቅ ፍላጎቱን ማራመድ መግለጽ የሚችል ህብረተሰብ ተፈጥሯል። እንዲህ አይነት ህብረተሰብ በብዙ ሀገሮች አታገኙ። የወይ መሪዎቹ የነገሩትን ብቻ ተቀብሎ የሚሄድ ህብረተሰብ ታገኛለህ። መሪዎቹ ያውቃሉ ሁሉን ነገር እነሱ ይጨርሱታል ብሎ ራሱን ለመሪዎቹ ምህረት የሰጠ ህብረተሰብ ታገኛለህ። አለዛ ደግሞ አክቲቭ ዳይናሚክ የሆነ ህብረተሰብ የምታገኝበት ሁኔታ አለና በኢትዮጵያ ውስጥ የዴሞክራሲያዊ ሂደቱ ከትግበራው ጋር ተያይዞ የሚታዩ ነገሮች አጀንዳዎቹ ህብረተሰቡ በሁሉም አበይት ጉዳዮች ላይ አቋም ያለው ያገባኛል የሚል የሚሳተፍ ካልተሳተፈ መንግስት ላይ ግፊት ማድረግ የሚችል ጠንካራ ህብረተሰብ መፈጠር ጀምሯል። ይሄ ዴሞክራሲውን ዘላቂ ለማድረግ ዴሞክራሲውን አስተማማኝና በጠንካራ መሰረት ላይ የተገነባ እንዲሆን ለማድረግ በጣም የተመቸ ሁኔታ ነው ብሎ ማሰብ ይቻላል። እንግዲህ ከ25 አመታት በኋላ እነዚህን የመሳሰሉ ነገሮች እንዳሉ ወስደን በተግዳሮት ደረጃ የሚታዩ ሌሎች ብዙ ነገሮችም አሉ። አንደኛው በግልጽ ድንናገርበት የሚገባው ነገር የህዝቡ ቁጥር ነው። የዛሬ 25 አመት ኢትዮጵያ ህዝብ 50-60 ሚሊዮን ነው የነበረው። በአሁኑ ጊዜ ወደ 100 ሚሊዮን ተጠግቷል። እዚህ ሰፊ ቁጥር ያለው ህዝብ ነው። አገሪቱ ይህን ህዝብ ለማኖር በተሻሻለ ሁኔታ ለማኖር የተራመደችበት ርቀት ትልቅ ቢሆንም ነገር ግን ቁጥሩ ትንሽ አለመሆኑ በጣም ትልቅ መሆኑ እንደ አንድ ጠንካራ ምቹ እድል ሊወሰድ ይችላል። ትልልቅ ህዝብ ያላቸው እነ ቻይና በጣም ትልቅ ገበያ ሆነው እየለሙ እያደጉ ይገኛሉ። ስለዚህ በዚህ ደረጃ ሁሉም ነገር ችግር ነው ልንል አንችልም። ግን ከድህነት ስላልወጣን ሸክሙ በጣም ከባድ እንዲሆን የሚያደርግ የህዝብ ቁጥር እንዳለን ሊሰመርበት የሚገባ ነው የሚሆነው። በሁለተኛ ደረጃ ከጊዜ ወደ ጊዜ የተማረ ህብረተሰብ እየፈጠር ነው የመጣ ነው። ይህን የተማረ ህብረተሰብ በዴሞክራሲውም የዳበረ አስተያየት ያለው ህብረተሰብ ማስተዳደር ከመንግስት በኩል የማያቋርጥ ብቃት ይጠይቃል። የማያቋርጥ መሻሻል ይጠይቃል። ህዝቡ አዳዲስ ፍላጎቶች ይዞ ይነሳል። በየጊዜው የወጣትነትን ረድፍ የሚቀላቀሉ ወገኖቻችን አዳዲስ ፍላጎቶች ይዘው ይንቀሳቀሳሉ። ሴቶች፣ ወጣቶች፣ ከዚህ በፊት የእኩልነት መብታቸው የተከበረላቸው ማህበረሰቦችም አዳዲስ ጥያቄዎች ያመጣሉ። ዴሞክራሲውን የማበልጸግ ልማቱን የማበልጸግ ተጠቃሚነትን የማስፋት ጉዳዮች በህዝብ ፊት የተደቀኑ ወይም ህዝቡ ግፊት የሚያደርግባቸው ጉዳዮች መሆናቸው አይቀርም። እነዚህን ህዝብን በሚያረካ መንገድ የመመለስ ጉዳይ ለመንግስት ከባድ ፈተና መሆኑ አይቀርም። በየጊዜው መሻሻልን ይጠይቃል። ከህዝቡ ጥያቄዎች ቀድሞ አስቦ የሚራመድ መንግስትና አመራር መሆንን ይጠይቃል። እነዚህን ለማሟላት ነው ባለፉት 25 ዓመታት ጥረት ሲደረግ የቆየው። አሄድ ኦፍ ታይምስ ከነገሮች አስቀድሞ አስቦ ተዘጋጅቶ ለውጥ እያመጡ ህብረተሰቡን በለውጥ ምህዋር ውስጥ የማስገባት ነገር ነበር የሚታሰበው። እንግዲህ ያው እድገት ማምጣትና እድገቱ የወለዳቸው ፈተናዎች የመኖራቸው ጉዳይ አንድ ትልቅ ፈተና ተደርጎ መወሰድ አለበት። ከእድገቱ ጋር ተያይዞ የመጡ አዳዲስ ሰፊ እና መሰረታዊ ምላሽ የሚጠይቁ ጉዳዮች ያሉት ህብረተሰብ ነው የፈጠር ነው። ያደገ ህብረተሰብ ነው። በትላንት መንገድ ሊተዳደር የማይችል ህብረተሰብ ነው። ቀጣይ መሻሻልን፣ ቀጣይ ለውጥን ይፈልጋል ይሄ ህብረተሰብ። በሌላ በኩል ቅድም ጓደኞች እንዳሉት ከመንግስት በኩል የሚታይ አላግባብ የመጠቀም ዝንባሌ፣ በህብረተሰብ ደረጃ የሚታይ አላግባብ የመጠቀም ዝንባሌ ደግሞ
فتنة هونو يتايبتو نيتاني يالو منغست سينسا هبرتسبن ودفيت يمارامد تتقاميناتن يماسفات فطان ادغتن بميتشالو كفتنيا درجا يمارغاغتنا كزيم حزبون يمتقم اقطاچا يزون يتنسا ايهن اقطاچا يزو يتنسا منغست بسكاونو نقناقيو አንገት የማያስደፋ ውጤት ነው ያገኘው በጣም የሚያኮራ ውጤት ነው ያገኘው የመጀመሪያው 10 አመት በ5% ያደገች ሀገር ሁለተኛው 15 አመት ላይ በ10% በ11% በአማካይ እንድታድግ አድርጓል ስለዚህ ይሄ ትልቅ እርምጃ ነው ግን እንዲህ አይነት እርምጃ ሊቀጥል የሚችለው ልማቱን ወደ ኪሳራ የማይቀይሩ ልማቱን ወደ ኋላ የማይመልሱ አስተሳሰቦች ተግባራት እየተጠናከሩ በሄደ ቁጥር ብቻ ነው የመንግስት ገንዘብ ለተሰበለት ህዝባዊ ዓላማ እንዲውል ማድረግ ተጠናክሮ ከቀጠለ ይሄ ልማት በፈጠነ መንገድ ሊሄድ ይችላል የመንግስት ገንዘብ በግል ሴክተርም በራሱ በመንግስት ተቋማትም ለተሰበለት ዓላማ መዋሉ ቀርቶ ወደ ሌላ አቅጣጫ የሚዞር ከሆነ ኤፊሽንሲ የሚባል ውጤታማነት እየቀነሰ የሚሄድባቸው ሁኔታዎች ያጋጥማሉ so መንግስት በማቋርጥ ሁኔታ ይሄ ፈተና ሆኖበት እንደቆየ ይገነዘባል ይሄን ፈተና የማስተካከል ስራዎች መስራት እንዳለብን የሚታመንበት ሁኔታ ነው ያለው ወጨረሻ ምናልባት የተነሳውን የተወሰነ የመንሰው ምንድነው ለውጡ ለምን መጣ የሚለውን ጥያቄ በሁለት ሶስት ምክንያቶች ማስቀመጥ ጠቃሚ ይመስለኛል አንደኛው ቀደም ዶክተር ካሱ እንዳለው የህዝቡ ፍላጎት መኖር ነው ኢትዮጵያ ውስጥ ለዘመናት ህይወቱ ተመሰቃቅሎ የኖረው ህዝብ ለውጥን ሀብሎ ሲቀበል የተሻለ ነገር ፍለጋ ነው የተሻለ ነገር የሚፈልግ ህብረተሰብ ባለበት ጥሩ አመራር ከተገኘ ይሄን ህብረተሰብ ይዞ ወደ ተሻለ ደረጃ መውጣት ይቻላል ባለፉት 25 አመታት የታየው ኢትዮጵያ ውስጥ ይሄ ነው የህብረተሰቡ ፍላጎት ነው ትልቁ የለውጥ ግፊት የለውጥ ኃይል ምንጭ ሆኖ ያገለግለው ይሄ እንደተጠበቀ ሆኖ የትኛው ማገር ህዝብ ለውጥ ይፈልጋል ሁሌ ለውጥ የሚፈልግ ህዝብ ሁሉ አይሳካለትም የሚሳካለት ጥሩ አመራር ካገኘ ነው አጋጣሚ ኢትዮጵያ የተሻለ አመራር ያላት አገር ልትሆን ትችላለች ይሄ የተሻለ አመራር በጠንካራ የፖሊሲ ማዕቀፎች ነበሩት በጣም መሰረታዊ የሚባሉ አቅጣጫዎችም ነበሩት በጣም በዚህ ጉዳይ ላይ ግልጽነት ሊያዝበት ከመይገባው ነገርም ይመስለኝ ብዙ ፖሊሲዎች አውጥተናል የፖሊሲዎቻችን ሁሉ ማጠንጠኛ የመንግስት ሚና ምን ይሆናል የሚለው ጉዳይ ላይ ነው የነበረው የመንግስት ሚና በተለምዶ ከመናውቃቸው ኋላ ቀር ሀገሮች በተለምዶ ከመናውቃቸው እኛን የመሰሉ የአፍሪካ ደሃ ሀገሮች በመነሳት መንግስት ልማታዊ ሚና ማይጫወት መንግስት የግል ብልጽግና ማረጋጋጫ መሳሪያ ሊሆን ይችላል እንዲህ አይነት ሁኔታ እንዳለ በልዩ ልዩ ጥናቶች ከተረጋገጠ በኋላ መንግስት ጠንካራ ለልማት የቆመ ህዝብን የሚያገለግል መንግስት መገንባት አለበት ይሄን አይነት መንግስት መገንባት የሚችለው ጤናማ ፖሊሲዎች ትክክለኛ ፖሊሲዎች መንደፍ ከተቻለና እነዚህን እየተገበሩ በመንግስት ደረጃ የሚታዩ ልዩ ልዩ አዝማሚያዎችን ደግሞ እየታገሉ መሄድ ይችላል ነው የሚል ቅኝት ያለው እንቅስቃሴ ነው የተደረገው በዚህ ደረጃ መንግስትን በተለምዶ ከመታወቀው ዘራፊ ባህሪ አውጥቶ ልማታዊ ቅኝት አስይዞ መገንባት ይገባል የሚለው በእኛና በአለም አቀፍ አጋሮቻችን መካከል ብዙ ጭቅጭቅ ያስከተለ ብዙ ውዝግብ ያስከተለ ጠንካራ መንግስት ሊኖራቸው አይገባም ልማት ላይ መንግስት እጁን የሚያስገባበት ሁኔታ መኖር የለበትም ብዙ ሊበላሽ የሚችል ነገር ስላለ የሚል በተወሰነ ደረጃ የተወሰነ ሁኔታ ያለው መንግስት የስህተት ሊሰራ የሚችልበት እድል ከመኖሩ ጋር ተያይዞ ከዚህ በመነሳት መንግስትን እንድናዳክም በጣም ከባድ ምክር የተለገሰበት ሁኔታ ነው የነበረው ነገር ግን በሂደት መንግስት የወሰደው አቋም በተለምዷዊው ሲሾም ያልበላ ሲሻሪ ቆጨዋል በሚል ቅኝት የሚያስብ መንግስት ሳይሆን ልማትን ማዕከል አድርጎ ህዝብን ማዕከል አድርጎ የሚሰራ መንግስት መገንባት አለብን የሚል ቅኝት ሲዘን የተንቀሳቀስንበት ሁኔታ ነው የነበረው አንዱ የለውጥ ምንጭ
መንግስትን ህዝባዊ የህዝብ አገልጋይ አድርጎ ለመገንባት ከተደረገው ጥረት ጋር የተያዘ ነው። ይሄ በተሳካ ቁጥር ኢትዮጵያ ወደፊት ተራምዳለች። እዚ ላይ ግድፈቶች መታየት በጀመሩ ቁጥር ደግሞ የመቆም ወይም ወደ ኋላ መለስ አደጋ ሊያጋጥመን የሚችልበት ሁኔታ ሊፈጠር ይችላልና በዋነኛነት የመንግስት ስልጣንን ለህዝብ ጥቅም በሚያስገኝ መንገድ የመጠቀምና ያለመጠቀም ጉዳይ ነው ወሳኙ ድዩነት ያመጣው ነገር ባለፉት 25 አመታት ብለን ነው እንወስደው። ነገር ግን ይሄ ላንዴና ለሁሉ የሚሰራ ያለቀለት ነገር አይደለም። በየጊዜው መንግስት እየታደሰ መሄድ አለበት። በየጊዜው ፈተናዎቹን እየተመለከተ እነዚህን ፈተናዎች በሚያጋጥሙበት ጊዜ ቸል ሳይል ያረመ መሄድ ይኖርበታል። ቸልተኝነት ካሳየ መንግስት ወደ ልማዳዊው የአፍሪካ መንግስት የመቀየር እድሉ እየሰፋ ይሄዳል የሚል ግምት ነው የነበረውና ዋናዎቹ የለውጥ ምክንያቶች እነዚህ ናቸው ብሎ መውሰድ የሚቻል ነው የሚመስለኝ። ተመልካቾች የተከታተላችሁት ውይይት ሀገሪቱ ባለፉት አመታት በተጓዘችበት ሂደት የነበሩ ስኬቶችና ተግዳሮቶች የተነሱበት ነው። አሁን በተለያዩ የሀገሪቱ ክፍል እያጋጠሙ ያሉ ችግሮች መሰረታዊ ምክንያቶችና መፍትሄዎቻቸው ላይ እንደዚሁም በቀጣይ በሚወሰዱ እርምጃዎች ላይ ያተኮረው ሁለተኛው የውይይቱ ክፍል ነገ ምሽት ይቀርባል።